ከሰሜን ወሎ ዞን የተፈናቀሉ ዜጎች የደሴ ከተማ ከሚያስተናግዱ አቅም በላይ በመሆኑ ወደ ኮምቦልቻ እየተላኩ ነው ተባለ። የትግራይ ሜዲካል ዶክተሮች በጦርነቱ እንዳለቁ እየተዘገበ ነው። ናትናኤል ሙልጌታ የተባለ ኢትዮጵያዊ ታዳጊ በካምብሪጅ ዓለም አቀፍ ፈተና ከፍተኛውን ውጤት አስመዘገበ። አርዕስተ መረጃውን በማሰማት ፕሮግራማችንን ጀምረናል። ለዛሬ አዲስ አውጥኩስ መረጃዎች እነዚህን መራርጥንላችኋል። እንደተለመደው እስከመጨረሻው ድረስ አብረን እንሁን። በማስቀደም የሰሜን ወሎን ረሃብና መፈናቀልን የተመለከተውን መረጃችንን እናቀርባለን። በሰሜን ወሎ ምን አዲስ ነገር ዛሬ ተከሰተ? ረሃቡስ እንዴት ነው? ህዝባችንስ እንዴት ይሆነ ነው? ደሴ ከተማ ኮምቦልቻን እርዳታ ጠይቃለች። ከሰሜን ወሎ ዞን በርካታ አካባቢዎች የተፈናቀሉ ዜጎች በደሴና ኮምቦልቻ መጠለላቸው ይታወቃል። በአሁኑ ሰዓትም በደሴ ከተማ በመንግስትና በግል ትምህርት ቤቶች ውስጥ ተጠልለው የሚገኙ ዜጎች ቁጥር 275000 መድረሱን የደሴ ከተማ ምክትል ከንቲባ አቶ ሰይድ ዩሱፍ ለኢትዮ ኤፍኤም ተናግረዋል። ምክትል ከንቲባው እንዳሉት የተፈናቀዮች ቁጥር እጅግ ከፍተኛ በመሆኑና ደሴ ከተማ ከዚህ በኋላ ተፈናቀዮችን መቀበል ስለማትችል ወደ ኮምቦልቻ እየላክናቸው ነው ብለዋል። ከተፈናቀይ ዜጎች ቁጥራቸው እየጨመረ መምጣት አንፃር ደሴ ከተማ የቦታ ጥረት አጋጥሞታል ተብሏል። ከሰሜን ወሎ የተፈናቀሉት 273000 ዜጎች በመንግስት የተመዘገቡት ብቻ ናቸው ያሉት አቶ ሰይድ ከቤተሰብ ጋር የተጠለሉት ቁጥር በውል እንደማይታወቅና ቁጥሩ ከዚህም ከፍ ሊል እንደሚችል ገልጸዋል። ከተፈናቃይ ቁጥር መጨመር ጋር ተያይዞም የርዳታ ተደራሽነት ችግር መኖሩን የተናገሩት ምክትል ከንቲባው እስካሁን ዩኒቨርሲቲዎች ድጋፍ ያደረጉ ሲሆን ዓለም አቀፍ ተራድኦ ድርጅቶች ግን ወደ አካባቢው እንዳልሄዱም አረጋግጠውልናል ሲል ኢትዮ ኤፍኤም ዘግቧል። በሰሜን ኢትዮጵያ ትግራይ ውስጥ ተከስክሶ ወደ ሰሜን ወሎ ዞን የተለያዩ አካባቢዎች የተዛመተው ጦርነት በመቶ ሺዎች የሚቆጠሩ ነዋሪዎችን አካባቢያቸውን ለቀው እንዲሰደዱ አስገድዷቸዋል። ከዚህ በተጨማሪም በእነዚህ አካባቢዎች የቀሩ ነዋሪዎች ረሃብን ጨምሮ ለተለያዩ የጤናና የደህንነት ችግሮች መጋለጣቸው እየተናገረ ነው። ነገር ግን በስፍራዎቹ የነበሩ የስልክ ሞኔ ኢንተርኔት አገልግሎት በመቋረጡ አሁን ያለውን ሁኔታ ለማወቅ አስቸጋሪ ነው ተብሏል። ከቀያቸው የተፈናቀሉት አብዛኞቹ ሰዎች ተሰደው የሚገኙት ደቡብ ወሎ ውስጥ በደሴ ከተማና በአካባቢው ነው። በአሁኑ ጊዜ በከተማ ውስጥ 14 የተፈናቃዮች የመጠለያ ካምፖችና ትምህርት ቤቶች እነዚህን የሰሜን ወሎ ተፈናቃዮች እያስተናገዱ ይገኛሉ። በካምፖች ውስጥ ከህፃናት እስከ አዋቂ በመቶ ሺዎች የሚቆጠሩ ሰዎች ተጠልለው የሚገኙ ሲሆን ከነዚህ ውስጥም በርካታ ህፃናት፣ ወላድና ነፍሰ ጡር እናቶች ይገኛሉ ተብሏል። የሰሜን ወሎ ዞን የጤና መምሪያ ኃላፊ ወይዘሮ ሰላማይ ታያለው ለቢቢሲ እንደተናገሩት በእነዚህ መጠለያዎች ውስጥ ባለፈው አንድ ወር ብቻ ቢያንስ 118 ሴቶች ወልደዋል። አሁን በመጠለያ ካምፕ ከወለዱት 118 እናቶች ውጪ ሌሎች በምን ሁኔታ ላይ እንዳሉ አይታወቅም ብለዋል። በሰሜን ወሎ ዞን 6 ሆስፒታሎች፣ በርካታ የግል የጤና ተቋማትና ጤና ጣቢያዎች ለእናቶች የወሊድ አገልግሎትና ክትትል ይሰጡ ነበር። ነገር ግን አሸባሪው ትነግ አካባቢዎቹን ከተቆጣጠረ ወዲህ እነዚህ ተቋማት ሙሉ በሙሉ በመውደማቸውና ከአገልግሎት ውጪ በመሆናቸው እናቶች በዚህ ወቅት ምን እንደገጠማቸው አይታወቅም ብለዋል ኃላፊዋ። ከወላድ እናቶች በተጨማሪ በዞኑ ውስጥ የተለያዩ መድኃኒቶችን ይወስዱ የነበሩ ህሙማን ህክምናቸው በመቋረጡ አሁን በህይወት ይኖራሉ ለማለት እንቸገራለን ይላሉ ወይዘሮ ሰላማይት። በዞኑ ከ18000 በላይ የስኳር ታካሚዎች፣ ከ20000 በላይ የጸረ ኤችአይቪ ኤድስ መድኃኒት ተጠቃሚዎች፣ 1145 የቲቪ ታካሚዎች እንደነበሩ ለቢቢሲ ገልጸዋል። የትግራይ ሜዲካል ዶክተሮች በጦርነቱ እንዳለቁ እየተዘገበ ነው። ደብረጽዮን የዶክተሮች መሞትን አምኗልም ተብሏል። ጁንታው አማራና አፋር ክልልን በወረረበት ወቅት የትግራይ ሐኪም ዶክተሮች ከመቀሌ፣ ከውቅሮ፣ ከአድግራት፣ ከሽሬና ከአክሱም አስገድዶ ወደ ግንባር በማሰለፍ 53 ዶክተሮች መሞታቸው በተደጋጋሚ መነገሩ ይታወሳል። ዶክተር ደብረጽዮን ትላንት መስከረም 3 2014 ባወጣው መግለጫ ግን ቁጥሩን ቀንሶ 31 ሜዲካል ዶክተሮች መሞታቸውንና 74 የሚሆኑት ደግሞ እንደቆሰሉ አምኗል። በርግጥ ደብረጽዮን ሜዲካል ዶክተሮቹ የሞቱት በመጀመሪያው ኦፕሬሽን ትግራይ ውስጥ ነው በማለት ቢገልጽም ይህ ግን ከተጠያቂነት ፈጽሞ አያስመልጠውም።
ምክንያቱም በመጀመሪያ ኦፕሬሽን አንድም ሜዲካል ዶክተር ትግራይ ውስጥ እንዳልሞተ ይታወቃል። ሪፖርት የተደረገ ነገርም የለም አልነበረም። አሁን ግን የትግራይ ህዝብ በልጆቹ አልባሌ ሞት በተለይም ሞራል ልጆቹ በማይረባ ጦርነት እየወደቁ መቅረታቸው ባህለኛ ቁጭት ውስጥ እንዳስገባው እየተነገረ ይገኛል። ለምን ብሎ ወደ መጠየቅ ውስጥም እየገባ ነው። ይህን ያስተዋሉት ያሸባሪ አመራሮች ደብረጽዮንና ጓደኞቹ ከወዲሁ ተጠያቂነትን ለመሸሽ ይህንን አሳፋሪ መግለጫ ሰጥተዋል። ትግራይ ውስጥ ባሉ ሆስፒታሎችም ምንም አይነት ዶክተር የለም። ምክንያቱም ዶክተሮቹን በጦርነት አሰልፎ አፋርና አማራ ክልል ውስጥ እንዲረግፉ አድርገዋል። ይህም ተያዩት ወጣት ዶክተር ሙልጌታ ኃይሉ ይባላል። ከስራው አቋርጦ ጦርነቱን እንዲቀላቀል ተደረገ። ወረራውን ሲጀምሩ የዲጂታል የፕሮፓጋንዳ ክንፍ ከግንባር ሆነው ከሚመሩት ዋንኛው ቁንጮ አደረጉት። እንደምታዩት ባንክ ስር ይሄዱ ፎቶ ከሚነሱት ውስጥ አንዱ እሱ ነበር። አሁን ግን ይሙት ይዳን አይታወቅም። ድምጹ ጠፍቷል። ምናልባትም ከሞቱት 53 የትግራይ ዶክተሮች ውስጥ አንዱ ሊሆን ይችላል። ህዋት ከጥንትም ጀምሮ ምሁራን እንዲኖሩ አይፈቅድም። የተማረሰው ይጠላል። ለዚያም ነው በአማራና በአፋር ክልል ባደረገው ወረራ ሜዲካል ዶክተሮችን እንደዚሁም የዩኒቨርሲቲ መምህራንን ጨምሮ በማያሸንፈው ጦርነት ውስጥ ማግዶ የጥይት ራት ያደረጋቸው። የትግራይ ህፃናትንም አስጨረሰ። የትግራይ ወጣት እንደ ቅጠል ረገፈ። ትግራይ የወላድ መካኖን አለች። ትግራይ ባዶ የጨለማ መናሪያ ከሆነች ሰነበተች። ተጠያቂው አሸባሪው ጁንታ ነው። አይደለም ለሌላው ኢትዮጵያ ህዝብ ለራሱም ልጆች የማይራራ ጨካኝ አውሬ። ይህን መረጃ ያቀበለን ደጀኔ አሰፋ ነው። ነዋርነቱ በደቡብ አፍሪካ ኬፕ ታውን የሆነው የ16 ዓመቱ ታዳጊ ናትናኤል የ2021 የካምብሪጅ ዓለም አቀፍ ፈተናን በመውሰድ እጅግ ከፍተኛ የተባለውን ነጥብ አስመዝግቧል። ናትናኤል በተፈተነባቸው የትምህርት አይነቶች ሁሉንም ስትሬት ኤ በማስመዝገብ ከነዚህ ውስጥም በሰባት የትምህርት አይነቶች ኮኮብ ወይ ደግሞ እጅግ ከፍተኛ ውጤት የተባለውን ውጤት አስመዝግቧል። በዓለም አቀፍ ፈተና ከፍተኛ ውጤት ማምጣቱ ለቀጣይም የሚያነቃቃው እንደሆነና ወደፊት የሚወዳትን ሀገሩ ኢትዮጵያን ማገልገል እንደሚፈልግ ለፋና ብሮድካስቲንግ ኮርፖሬት ገልጿል። የናትናኤል ወላጅ አባት ፕሮፌሰር ሙልጌታ ፈይታሙ ወላጆች ልጆቻቸውን በትምህርት ብቻ ሳይሆን ኢትዮጵያን እንዲወዱ አድርገው ማሳደግ እንደሚጠበቅባቸው ተናግረዋል። የካምብሪጅ ዓለም አቀፍ ፈተና በእንግሊዝ፣ አሜሪካ፣ አውስትራሊያ፣ ካናዳ፣ ኒውዚላንድ እንደዚሁም ደቡብ አፍሪካ ከፍተኛ ተቀባይነት ያለው የተማሪዎች ብቃት መመዘኛ ፈተና ነው። ሲሲና አዲሱ የእስራኤል ጠቅላይ ሚኒስትር በዝግ እየመከሩ እንደሆነ እየተዘገበ ይገኛል። አዲሱ የእስራኤል ጠቅላይ ሚኒስትር ከአሜሪካ ቀጥሎ ሁለተኛው የውጭ ጉብኝቱ ያደረገው ግብጽ ላይ ነው። ሁለቱ መሪዎች በምን ዙሪያ መከሩ የሚለውን መረጃ ማግኘት እስካሁን አልተቻለም። የወጣም መረጃ የለም። 250 ሚዲያ ያላት ግብጽም ብትሆን ስለ ጉብኝቱ የእስራኤል ጠቅላይ ሚኒስትር ግብጽ ገብቷል ከማለት ውጪ ምንም የዘገበችው ነገር የለም። የእስራኤል ሚዲያዎች በበኩላቸው ጠቅላይ ሚኒስትራቸው ግብጽን እየጎበኙ መሆናቸውን ዘግበው ግብጽ ከኢትዮጵያ ጋር ስላላት ውጥረትና በህዳሴ ግድብ ዙሪያ ተወያይተዋል ብለዋል። ከሊቢያና ከእስራኤል ጋር ስላላቸው ሁኔታዎችም እንዳነሱ ዘግበዋል። ከአንድ ወር በፊት ለአዲሱ የእስራኤል ጠቅላይ ሚኒስትር የእንኳን ደስ አለ መልእክት ለማስተላለፍ የደወለው ፕሬዝዳንት ሲሲ እንኳን ደስ አለ የሚል መልእክት አስተላልፎ ሳይጨርስ የህዳሴ ግድቡን ጉዳይ ማንሳቱ ዘጆርዳን ታይምስ ዘግቦት ነበር። በእርግጥ ሲሲ ምንም የተለየ አጀንዳ ባይኖርም ፍልስጤማውያንን እንደ ካርድ አስይዞ እስራኤል በህዳሴው ግድብ ጉዳይ ላይ ጣልቃ እንድትገባ ማድረጉ ወይ ደግሞ መጠየቁ አይቀሬ ነው ተብሏል። ከዚህ በፊት ለነበረው የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ከሰባት ጊዜ በላይ ከኢትዮጵያ ጋር አሸማግሉኝ የሚል ጥያቄ አቅርቦ እንዳልተሳካለት ዘ ታይምስ ኦፍ እስራኤል ዘግቦ እንደነበር ይታወሳል። ለመረጃው ሱሌማን አብደላን እናመሰግናለን።